Millet var. ምንድነው? ዛሬ እራትም ማቅረብ ቀረ እንዴ? የተሰራ አለ፣ አቅርቦ መብላት ትችላለህ። እናቴ፣ እኔ ደክሞኛል። ደግሞ ምን ችግር አለ ብትታዘዥ? እስካሁን የት አምሽተህ ነው? የትም፣ ቢሮ ነበርኩኝ። ስራ ስለበዛብኝ ነው የቆየሁት። እና ትጨነቃለች ብለህ አታስብም? ቢያንስ ደውላት ነግረኝም። ምን እያልሽ ነው? ቆይ ለምንድነው እየተቆጣሽኝ ያለሽው? ያለ ዛሬ አምሽቼ አላውቅም እንዴ? እሱ እኮ ነው በጣም እያናደደኝ ያለው። ምን ማለት ነው? ምንድን ነው የሚያናድድሽ? እስከ ዛሬ ከዛሬ ነገ ትስተካከላለህ ብዬ ነበር ያልነገርኩ። ብነግርህማ አንድ ሰዓት ሲል እዚህ ቤት ነበርክ። እስካሁን ሜሉ፣ እየቀለድሽብኝ መሆን አለበት። እንዴት ነው በፈለግኩት ሰዓት መውጣትና መግባት የምችለው? የራሴ ድርጅት እኮ አይደለም። እኔ እሱ አይመለከተኝም። ለምንድን ነው የምንነግረኝ? ሜሉዬ፣ እባክሽን አትጨቅጭቂኝ። አሁን በጣም ነው የሞቀኝ። ቲሸርቱን ላድርግና እራታችንን እንበላለን። ከኔ መጨነቅ ይልቅ ሸሚዝን መቀየር ነው የሚያስጨንቅ። እባክሽ ሜሊ፣ በቃ እንጨቃጨቅ እንቶ። ምግቡንም እኔ አቀራርብና እራታችን አብረን እንበላለን። ሁልጊዜው ነገር በተነሳ ቁጥር እኔ ነኝ ያልተጨቃጨቅው እንዴ? ቆይ ዛሬ ምን ሆነሻል? ምንም አልሆንኩ። ከዚህ በላይ ምንም ነገር መናገር አልፈልግ። በቃ ሜሉ፣ በቃ ይቅርታ አልኩሽ አረን እንዴ? እንዳስተካክል ደግሞ ትንሽ ጊዜ ስጭኝ እንጂ። አንተ ሁሌም እንደዚህ ነህ። ጥፋትን ለመሸፈን ስትል ሁሌም ትጮዋለህ፣ ቀድመህ ትጮዋለህ። እኔ ደግሞ የመታገስ አልችልም። አውቃለሁ እናቴ፣ ይቅርታ አልኩሽ አረን እንዴ? ቢያንስ ቀና ብለሽ አውሪኝ እንጂ። ይሄ ግን የመጨረሻችን ነው። ድጋሚ በዚህ ዙሪያ ላይ ማውራት አልፈልግም። ካልሆነ ግን ቤትን ጥዬልን የሚሄደው። እሺ እኔ ውድ፣ አንቺ ጥለሽን ከምትሄጂማ ስራው ጥንቅር ቢልብኝ አይሻልም? ጠዋት እኮ እንደ ልብ እያገኘሁ ስላልሆነ ነው። በዛ ላይ ታመሻለህ። እኔ ደግሞ ሰው ነኝ፣ ስሜት አለኝ። አውቃለሁ እኮ። በቃ አስተካክላለሁ አልኩሽ አይደል እንዴ? ለምንድን ነው እንደዚህ የምትሆኝ? እሺ በቃ አንተ ስጠብቅኩ እስካሁን ምግብ አልበላሁም። እና ዝም ብዬ ሽብተኛ የራብሽ ልትተኝ ነበር ማለት ነው? አስችለውማ ዝም እንደማትለኝ ስለማውቅ እኮ እንደዚህ መሆኑ። ዋ አንድ ቀን አስችሎኝ ዝም ያልኩሽ እንደሆን ድፍት ነው የምትዩ። በራብ ያኔማ በእኔ ይብሳል። ምን እንደማድረግ ያኔ ታውቃለህ። እኔ ላይማ በፍጹም ክፉ ነገር አታረጊ።
ኧረ እባክህ አንተ አስችለው ነገር አድርግ እስኪ መታው እንዳይመስልህ። እሱማ እኔም አያስችለኝም እንጂ አይ እንጃ ቡሪ ያዘበራብ ልቀጣይ ነው እንዴ? ባይሆን እጄ ራስ ላምጣ። ኧረ አንቺማ እዛው እንዳመረብሽኝ እንጂ እኔ አመጣለሁ አታስቢ። አይ አንተ ሰውዬ አራስ ልታረገኝ ነው እንዴ? እሱንማ ብጨቀጭቅሽም እኮ አልሰማልሽኝ ከለከልሽኝ አይደል እንዴ? አንተ ደግሞ መጨቀጭቀይ ስለችም እንዴ? አሁን ደግሞ በዚህ ርዕስ እንጨቀጭቅ ወይ? እኔ እንደሱ ማለት እኮ አይደለም። ያው እንግዲህ ለጥፋቴ እንዲሆን እኔ በዛው እንዳመጣልሽ ብዬ ነው። ምንም ችግር የለም። ሜሉ ሜሊ እንዴት አደርሽ ማሊ? ይቅርታ በጣ አደወልኩብሽ አረ ቀሰቀስኩሽ እንዴ? እኔ ምልሽ ሜሉ ደውላልሽ ነበር እንዴ? አሃ ነው እንዴ? አይ እኔማ ቤት ሳጣት ጊዜኮ ስልኳም ደውዬ እምቢ አለኝ። ለዛ ብዬ ነው የተጨነኩት። እንዴ እንዴት አንቺን ደሞ ምን ልታረግሽ ትችላለች? በይ በይ ሚስቴ ለቀቅ አርጊ። በይ እሺ ቻው። እሺ ሲያሳዝን በእናትሽ። ምን ነው ምን አለሽ? ኧረ ተይኝ፣ ምንም ያላለኝ ነገር የለም። በሌሊት ሁሉ ሳትናፍቂ አትቀሪ። አንቺ ደግሞ ምንድን ነው ያለሽ? እናቴ ሰውዬሽ ጠፋችብኝ ብሎ ተጨንቋል። በይ ቶሎ ድረሽለት። እስኪ አትቀልጂ፣ እንደዚህ እያልሽ ወዴን አታባቢው። ለራሴም እሷ አንጀት የሚበላኝ ይበቃኛል። ታዲያ ለምን ካልሆነ አይቀርብሽ? አላቅም ብቻ የምፈልገው ነገር የግድ መሆን አለበት። በትዳሬ ከስንት አንዴ ነው ደስተኛ መሆን ነው፣ ለምን እንደሆነ ግን አላውቅም። እሺ ችግር የለውም፣ ብቻ ያልሽ ሁሉ ከተሳካ ከመሞከር ወደኋላ አንልም። አውቃለሁ ያስጠላል፣ ግን አማራጭ የለኝም። እሱን ተይውና፣ እኔ የምልሽ ግን የሆነ ነገር ከማድረጋችን በፊት ቆም ብለን ብናስብ ጥሩ ነው፣ በኋላ የሚቆጨን ነገር እንዳናደርግ። አይ ሁሉንም ነገር አስቤበት ነው የማደርገው። በሱ ላይ ሀሳብ አይግባሽ። ካልሽ እሺ ችግር የለውም። በቃ አሁን ወደ ቤት ሂድ አይሻልም? ሜሉዬ በቃ እኔ ገብቼ ረፍት ላድርግ፣ አንቺም ወደ ባልሽ ሂጅለት። ለምን የቤት ሂደን እዛ እናርፍ? ባልሽስ?
እንደዛ ከሆነ ቦርሳዬን ላምጣ ጠብቂኝ፣ አብረን እንሄዳለን። እኔማ ለአንተ ብዬ እኮ ነው፣ ለአንተ አስቤልህ ነው። ደግሞ ክብር አይወድልህ እንዴ? ኧረ ቢያንስ እንግዳ ፊት አትስደብኝ። ማን ነው እንግዳ? ማሂ ነች እንግዳ? ዝም አትዩ ደፋር። አንተ ትቀልዳለህ እናቴ። ነገ እኔንም እንደ እንግዳ ማየት ከይቀር። ዘንድሮ ተባብራችሁብኛል፣ አልቻልኳችሁ። ኧረ እባክህ እውነትህን ነው? አንተ እንግዳውን አጫውታት፣ እኔ ቁርስ ላቅርብ እንጂ። አረ ረፍቶብኛል፣ በእናትህ ሰዓት ሄዷል። አንተ ደግሞ ጠብቀኝ አልኩ አይደል እንዴ? ማይ በቃ ተጫዎች። ያው እኔ እንግዲህ ማጫወት አልችልም። እሱማ ትችላለህ፣ ትንሽ ካላፈርክ በስተቀር። እንዴት ማለት? ማለትማ ወንድ አይደለህ እንዴት ጨዋታ ይጠፋል ብዬ እኮ ነው። ሁሉም ወንድ ቀልደኛ ነው ያለው ማን ነው እባክሽ? እኔም እኮ ቀልደኛ ነው አላልኩም። በስርዓት አልሰማኝ ይሆናል እንጂ። ያው እኮ ነው፣ ቀልደኛም ተጫዋችም ትርጉሙ ተመሳሳይ ነው። እንደ ሰው አረዳዱ ይለያያል። እንዴ እስቲ አንቺ ንገሪ፣ አንቺ እንዴት ነው የምትረጅ? ቀልደኛ ማለት የሆነውን ያልሆነውን እያወራ ለሰው ሳቅ ለመፍጠር የሚሞክር ነው። እሱስ ልክ ነሽ። ታዲያ ተጫዋችስ ማለት ምን አይነት ሰው ነው? ተጫዋች ማለት ነው እንዲህ በቃል ይገለጽ በተግባር ያሳየ። እንዴ ምን እያደረግሽ ነው? ስርዓትሽን ያዥ። እኔ እኮ የጓደኛሽ ባል ነው። ያው ላሳየ ብዬ እኮ። እንዴ ስርዓት የለሽም እንዴ? ምን አይነት ሰላም፣ እንዴት ነሽ? ቢሮ ገብቻለሁ። እስቲ ትላንትናውን ፋይል አምጪ። እሺ፣ ጥሩ።
ሄሎ። ይቅርታ ከቢሮ እየደወሉልኝ ስለነበረ ነው የጠዋት። ሜላት እባክሽን ተይኝ። እስቲ አንቺ አሁን እንኳን ተረጅኝ። ሜሊ በፈጠረሽ እባክሽን ለምን አትረጅኝም? እንዴ እሺ አጠፋው በቃ ይቅርታ። እሺ እሺ ምን ላድርግ? ይቅርታ አልኩሽ አይደል እንዴ? ምን አድርግ ነው የምትይኝ? ምነው ጆሮ ላይ ስልኩን ዘጋሽ? ቆይ ሜሉ ለምንድን ነው ተረጋግተሽ የማታወሪኝ? ይኸውልሽ እኔ አንቺ እንዳሰብሽው ክፋት አስቤ አይደለም የወጣሁት። መውጣት ነበረብኝ፣ ለዛ ነው የወጣሁት። በቃ ተረጅኝ በእናትሽ፣ አታስጨንቂ። እኔ እንደዛ አላልኩም። በቃ እሺ ይቅርታ። ይኸውልሽ እንደዛ ስትይኝ ቀኔ ይበላሻል። በሰላም ተነጋግረን እንፍታው። እኔም ስራዬ ልስራ። እኔ ያልገባኝ ነገር ስንት ሌላ መንገዶች እያሉ ለምን ይሄን መንገድ እንደመረጥሽ ነው። በጣም የሚያስጠላ አካሄድ እኮ ነው። ከዚህ ውጭ የተሻለ ሀሳብ ምን አማራጭ አለ ብለሽ ነው? ለምሳሌ ሁሉንም ነገር በግልጽ መናገር። አንቺ ያምሻል እንዴ? እንዴት ነው ፊት ለፊት የምነግረው? ማወቅ እኮ አይቀርም። ምንድን ነው የምትይው? እሱም አውቃለሁ፣ ግን በዚህ መንገድ አይደለም ማወቅ ያለበት። እኔ አላውቅም። ብቻ የተሻለው ነገር ተነጋግሮ የሚሆነውን ነገር ማድረግ ነበር። አሁን ግን ረጅሙን መንገድ መርጠናል። በቃ መቀጠል ነው። ማ ይሄ ነገር ደብሮሻል እንዴ? ካልሆነ ይቅር። አረ አልደበረኝም። ያው ይህን ለአንድ ዋቴ ካላደረግኩ ሌላ ምን ላደርግልሽ? እሱም አዎ ይከብዳል። ሳልረዳሽ ቀርቼ አይደለም። ይገባሻል አይደል? አይ አሁን ወሬ አታብዢ። አንድ ይሆኗል። ምናልባት አንድ ቀን ለእኔም ጥሩ ውለታ ትውይልኝ ይሆናል። የፈለግሽው ለምን ከሳሮስ መርፌ ማውጣት አይሆንም? አንቺ ንግግር ላይ በጣም ጎበዝ ሆነሻል። ከየት የመጣ እውቀት ነው በእናትሽ? ኧረ እባክሽ ከልብሽ ነው? ለማንኛውም ቆንጆ ሻይ ነው የፈላሽልኝ። ለምን እዚህ ብርድ ላይ ከምንሆን ወደ ውስጥ አንገባም? እኔማ ሱሬ ጋር ልሄድ ነው። ሱራፌል? የአንቺ ሱራፌል? ታዲያ እንደዚያ አትይም እንደ እኔ ደግሞ እኔን ለመጠየቅ የመጣሽ መስሎኝ። አይ እሱማ አንቺ ጋር ነው የመጣሁት፣ እግረ መንገዴን ላገኘው ብዬ ነው። እባክሽ መሆንሽን ፈልጊ። በቃ ለማንኛውም ሻይሽን ጠጭና ሳይመሽብሽ ቃት ይሻላል። እና ብታይ በጣም
እስካሁን አስቀምጠሽኝ ትጠፊብኛለሽ እንዴ? ይበናት ይቅርታ፣ ጓደኛዬ እኮ ነች። እሷ ጋር ቁሜ እያወራሁ ሰዓት ሄደብኝ። ዋ ጓደኛሽ ትዳር የምትሆንሽ እንዳይመስልሽ፣ ቆሞ ቀር እንዳትሆኝ በእሷ ምክንያት። አንተን ከማጣማ እሷን ባላገኛት ይሻለኛል። ምን እንደዚህ እንደሚያነጫንጨኝ ግን ታውቂያለሽ? ያው ምን ይኖራል፣ ናፍቆት ነዋ። ታዲያ እንደናፈኩሽ እያወቅሽ እንዴት ትቆይብኛለሽ? እኔም እኮ ናፍቀኛል። ብታይ አብረን እስከምንኖር እንዴት እንደጓጓው። እኔም እኮ ገና ላገኝሽ እንደሆነ ሳስብ ምን ያህል ደስ እንደሚል የምታውቂ በጣም ነበር ደስ የሚል። እኔም እንዳንተ ነው የሚሰማኝ። እና ፍቅራችን እንዴት አድርገን ከፍ እናደርገው? እኔ እንጃ። እሱን ለአንተ እድሉ ልስጥ። ምን አድርገን እንደምታስደስተኝ አላውቅም። ለጊዜው አንድ ነገር ነው ማድረግ የሚችለው። እሱንም ታውቂያለሽ አይደል? አውቃለሁ። እሱንማ ለሁል ጊዜ አጠገቤ እንድትሆኝ የማደርግበት ነው። ግን አንቺ ልትነግሪኝ ፍቃደኛ አይደለሽ። ሁል ጊዜ አንድ የማስተካከለው ነገር አለ ትይኛለሽ፣ ግን ምንም ልትነግሪኝ ፍቃደኛ አይደለሽ። እነግርሃለሁ እኮ ግን ጊዜው ገና ነው። ለዛ ነው። እሺ ጊዜው መቼ ነው ንገሪኝና አልጠብቅሽ አይሻልም? አስጨነከኝ እኮ በፈጣሪ። ቤተሰቦቼን የምጦራቸው እኔ ነኝ። እኔ አግብቼ ትዳሬን ስል ቤተሰቦች የሆኑ ነገር ቢሆኑብኝ እንኳን ጸጸቱን አልችለው። የአንቺ ቤተሰቦች እኮ ማለት የኔም ቤተሰቦች ናቸው አይደል? ተጋብተንም እኮ እነሱን ማገዝ እንችላለን። እሱማ አዎ፣ ብቻ አታስጨንቀኝ፣ እኔ እነግርሃለሁ። እሺ በቃ የሩቁን እያሰብኩማ የዛሬን አለሳጣሽ። ጥሩ ጊዜ ነው። እሺ የምናሳልፉ እኔ ምለን ይሄ ቤት አላስጠላም? ሌላ ቦታ ብንቀይርስ? መውጣት ፈለግሽ ማለት ነው? ጥሩ ቦታ የሚበላች አሁን እኮ የላክሽልኝ ቴክስት አይቼው ነበር። እና መቼም ተሳስተሽ መሆን አለብን። ለእኔ አይደለም አይደል? እንዴ የእኔ ፍቅር ናፍቀኛል፣ ያለበት ድረስ ልምጣ የሚል ነው። መቼም ለእኔ እንደዚህ አይነት መልእክት አትልኪም አይደል? ተሳስተሽ መሆን አለበት። ምን እያሰብሽ ነው? የምትዩን ግን ታውቂዋለሽ? የጓደኛሽ ባለቤት መሆኔን ረሳሽው እንዴ? ምን አስበሽ ነው? ጠዋትም እንደዛ ስታደርጊ እኮ ለማመን ከብዶኝ ነበር። አንቺማ እየቀለድሽብኝ መሆን አለበት። በጤናሽም አይመስለኝም። የምትዩን ግን ታውቂያለሽ? የጓደኛሽ ባል መሆኔን ረስተሽ ነው? እንዴት እንደዛ ታስቢያለሽ? ይኸውልሽ በመጀመሪያ ፍላጎት ያስፈልጋል። እንዴት የሰውን ባል ትፈልጊያለሽ? አንቺ ደግሞ የምን ማለት ነው? ማለት እኔ ፍጹም ሌላ ሰው እየሆንሽብኝ ነው። ምንድነው ነገሩ? ንገረኝ እስቲ። ልትነግሪኝ የፈለግሽው ነገር? አይ አይ፣ ይሄ መቼም ሊሆን የማይችል ጉዳይ ነው።
ይኸውልሽ፣ ለማንኛውም እንደዚህ ስትይ እሷ እንዳስማሽ ሌላ ችግር እንዳይፈጥር። ትሰሚያለሽ? በቃ ከዚህ በላይ ማዳመጥ አልችልም። ቻው ቻው ቻው። የኔ ፍቅር እንዳገኘም ምን አይነት ወይ ጉድ! ያለበት ድረስ ልምጣ? ወይኔ አባት! አዎ ሰላም ገብቻለሁ። አሁንማ ልብሴን ቀያይዤ ለመምረፍት እያደረኩ ነው። አንተስ? እኔ የምልህ ስትናፍቀኝ ጊዜ እኮ ነው የደወልኩልህ። እንዴ ለተዋደደ ሰው እኮ አንድ ሰዓት በጣም ብዙ ነው። ያኔማ አጠገቤ ስለምትሆን ይሄን ያህል እየደወልኩ አላስቸግርም። ግን እኮ አሁንም እየደወልኩ አላስቸገርኩም አይደል እንዴ? ቢያስፈራም ተለማመደው። ብዙዎቹ እኮ ቁጥጥር ስለሌላቸው ነው አፈንግጠው የሚወጡት። አረ እኔ አላገባውም። ባይሆን ግን በቅርቡ አገባለሁ። እንዴ ትጠራጠራለህ እንዴ? ያው እኔ ካልፈቀድኩኝ ምንም ነገር ወደ ቤቴ እንዲገባ አላደርግም። ለማንኛውም ግን ቶሎ ቶሎ መናፈቅ ጥሩ አይደለም፣ ወጪ ያበዛብናል። ከዚህ በኋላማ የኔ ሰው አልጋ ላይ ሄዶ መጋደም ነው። የኔ አልጋ ስላለ እዚህ እንመጣለን፣ አይሻልም? እንደዛ እንችላለን፣ ብዙም አያስጨንቀን። ትንሽ እንኳን አይከብዳትም? ምን ይፍት? አዎ ይቅርታ። እሺ ነው እንት ሲስተር መጣብኝ ነው። እሺ አዎ፣ ታናሽ ቆንጆዬ የት አለች? እሺ ነው እንት በቃ ደህና ደር ደውልላለሁ። ምን ችግር አለና ነው ከሳሎን ሮጥ ወደ ጓዳ የሚያስገባሽ? ስልክ ለማውራት ምን ነው እየጠረጠርከኝ ነው? እኮ ሌላ ቀን ሳሎን ሆነሽ በረጋታ ታውሪ ነበር። ታዲያ አሁን ዛሬ ሮጦ ተደብቆ የሚያስወራ ነገር ምን ተገኝቶ ነው? ይሄ ማለት ከአንተ ተደብቄ ሌላ ሰው እንደማወራ እየነገርከኝ ነው? እንደዛ አላልኩም። ሌላ ቀን ማንም ቢደውል በእኔ ፊት ቁጭ ብለሽ ታወሪያለሽ። ዛሬ ምን አግኝተሽ ነው እንዴ? ለምንድን ነው ነገሩን የምታወሳስብኝ? ያወሳሰብከውማ አንተ ነህ። ከኔ ስህተት ለመፈለግ ዳርዳር እያልክ ነው እንጂ እኔ ምንም አላደረኩም። ቀላል ጥያቄ ነው የጠየቅኩሽ አይደል እንዴ? እሱን ላለመመለስ ዙሪያ ጥምጥም መሄድ ምን ያስፈልጋል? ከማን ጋር እንዳወራናል ማወቅ የምትፈልገው ይኸው ማየት ትችላለህ። እንደውም ታዩ እንደውም የአንተን ስልክ ማየት እፈልጋለሁ። ስልክን ስጥ። ማለት የኔን ስልክ ለምንድን ነው ማየት የምትፈልግ? ምንም ከኔ ውጭ ሌላ ሴት ጋር ግንኙነት እንዳልክ ማወቅ ፈልጋለሁ። አንቺ ምንድን ነው የምትናገሪው? የምትናገሪውን ግን ታውቆሻል? አዎ። ምንም ከሌለ ለምን አትሰጠኝም? ነው ከሌላ ሴት ጋር የተነሳውን ፎቶ አላጠፋከው?
ቺ ምንድነው የምትዩ? አረ ምንም ችግር የለው። ይኸውዩ እንደፈለክሽ ማየት ትቻለሽ። ማህሌት የኔ ጓደኛ? አዎ ማህሌት ነች። ግን ተሳስተ ይላከቹ መልእክት ነው። እኔም ደሞ ይሄን ደውዬ ነግሬያታለሁ። ጭራሽ ትደዋወላለ? ባለት ዳር እኮ ነህ። ምን አይነት ርካሽ ሰውዬ ነህ ግን? እኔ እሱን መጭካድኩኝ። ተሳስተ መልእክት ወደ እኔ ላከች። ተሳስተሻል ብዬ ነገርኳት። በቃ አለቀ ይሄው ነው። ኧረ እንደዛ ነው? ለምን አንዳንዴ የተገናኛችሁ ስታችሁ ምናምን አትነጋገሩ? እንደዛ ይሻላል። ኡፍ በቃ ይሄን ጭቅጭቅ ነው እኔ ጥላውት። እንደዛ አይነት ነገር መስማት ነው የማልፈልገው። እሺ እኔ ደክሞኛል። አሁን ማማራጭ አገኛ። እኔ መጣም ቀረውን ጉዳይ ካደለ ነው። አልተኛም እንዴ? እተኛለሁ። እተኛ አንቺ ችግር የለው። እንዴ ነጋኩ ሳትኛ ነው እንደደርከው? አዎ አልወስዳለኝ። ለዛ ነው። ምን ነው ምን እያሰብክ ነው? ስታስቢው አንድ ሚስት አዝናብኝ እንዴት ብዬ እንቅልፍ ይወስደኛል ብለሽ ነው። ቀስ ብዬ ማስረዳት ሲገባኝ እኔ ግን አንቺ ላይ ጮኩብሽ። እሺ አሁን ተው። ትንሽ ለመተኛት ሞክር። በእውነት ግን በኔና በማለት ማል አንድም ነገር የለም። ከፈለግሽ ትምጣና በፊት ለፊቱ አይፈለግሽውን ማራገጥ ትችያለሽ። እሺ አሁን በቃ እሱን ተው። ፊትክ ራሱ እኮ ጮህ ብሏል። ምን ሆነክ ነው? እኔ እንጃ ስላልተኛው ይሆናል። ግን ለምንድን ነው ይቅርታ ልጠይቅ ስል ወሬውን የምታስቀይሪው? አሀ አንድ ነገር ላይ ታይሙጥኝ ብለን መከራከር አለብን እንዴ? እሱማ የለብንም። ግን በቃ ይቅርታ አድርግልኝ። ችግር የለውም አልኩ አይደል እንዴ? አንተ ደግሞ አንድ ነገር ላይ ችክ ማለት ትወዳለህ። እሺ እሺ በቃ እንተው። ግን ዛሬ ወደ ማታ አካባቢ የት የምትሄጂበት ቦታ አለ? እኔ እንጃ ለምን ጠየከኝ? አይ ምንም፣ ያው የሚመችሽ ከሆነ አንድ ላይ ወተን እራት እንድንበላ ብዬ ነው። አብረን ወተን እራት ከበላን ስለቆየን ብዬ ነው። እኔ እንጃ እስቲ ሰዓቱ ሲደርስ እንወስናለን። እሺ ለማንኛውም በቃ ልነሳ፣ ሰዓቱ እየደረሰ ነው። ተነስቼ ቁርስ ልስራለሁ። አይተኝ፣ እኔ እዛው ቢሮ እበላለሁ። ከልብ ነው አልደበረህም? አዎ እናቴ ከልብ ነው አልደበረኝም። አንቺ እንድትደክምብኝ ስለማልፈልግ ነው። እሺ በቃ
እንኳን ደህና መጣህ አስጠብከኝ እኮ። እንዴት በሩን ከፍተሽ ገባሽ? ማለቴ ቁልፍ ከየት አመጣሽ? ስመጣ እንደጋጣሚ ቢሮ እየተጸዳ ነበር። ከዛ በኋላ ዝም ብዬ ገባሁ። ጽዳ ሰራተኛዋ ግን ስትተኝ ሌባ መስያት መስለኝ ዝም ብላ ቆማ ያየችኝ ነበር። ቢሆንም ያለ ባለቤቱ ፈቃድ የሰው ቢሮ መግባት ልክ ነው ብለሽ ታስቢያለሽ? የምወደውን ሰው ማስፈቀድ አለብኝ ብዬ አላስብም። ያው የእሱ ማለት የኔ ማለት አይደል? ስለዚህ ነገር በጣም ማውራት ትፈልጋለሽ? ምን አስበሽ ነው ባለፈው እንደዛ አይነት መልእክት በስልክ ላክሽ? አንተማ በሰው ልብ ላይ ትጫወታለህ አይደል? ማለት አልገባኝም። ማለትማ የሚሰማኝ ስነግርህ አንተ ጨዋታ ነው የሚመስልህ፣ እኔ ግን ሁሉም ስሜቶች እውነት ናቸው። ማለት እኔ እኮ ባለ ትዳር ሰው ነኝ። ለምንድን ነው ስለዚህ ጉዳይ እያወራሻለሽ? ቆይ ታዲያ ለምን አፈቀርሽኝ እያልከኝ ነው ማለት ነው? እንደዛ ሳይሆን እንደዛ አይነት ነገር ሲሰማሽ ቢያንስ ከኔ መራቅ ይገባሻል። እንኳን ልትቀርቢና ልታናግሪኝ ቀርቶ ልታስቢውም አይገባሽም። እንዴት አለማሰብ ይቻላል? ምንም ቢሆን እኮ ሜላት ጓደኛዬ ናት። ስለዚህ እሷ የምታስበውና የምታደርገው እያንዳንዱን ነገር አውቃለሁ። ለዚህ ነው የምታሳዝነኝ። ይኸውልሽ፣ ይህን ጉዳይ በቃ ተይው። በፈጠረሽ ከጭንቅላትሽ ስር አውጪው። በቃ ተይም በቃ። አንቺ ውጪ በቃ፣ ዞር በይ፣ ይዘሽ ውጪ፣ ውጪ። ጭራሽ ብላ ቢሮ የስር ወይ ስንጋባ ሁሌም ከቅፍ ውስጥ መንቃት ነው የምፈልገው። ታውቃለህ አይደል? አውቃለሁ። እኔም እድሜ ዘመኔን አንቺን ደስተኛ ሳደርግሽ መኖር ነው የምፈልገው። እኔ አንተ ሁሌም በህይወት እንድትኖርልኝ ብቻ ነው የምፈልገው። ሌላ ምንም አልፈልግም። አውቃለሁ እናቴ፣ ግን አንቺ ለአልጋሽ ያለሽ ፍቅር በጣም የተለየ ነው። እንዴ ማለት ለምን እንደዛ አልክ? አስተውለሽዋል ግን ልብሶቻችን እኮ ያሉት ሳሎን ናቸው። ታዲያ ራስና ለመግባት ተጠርፈ? አረ እንደዛ ነው መካከር ተጀመረ ማለት ነው። ታዲያ አንተና ቀስ ብለው ደን ስታዞሩ ገርመኝ እኮ ነው። ዝም በይው፣ እምቢ ካልሽ የማደርግሽን ታውቂያለሽ። ምን ልታደርግ ነው? ምን እንደማደርግሽ ላሳይሽ። እሺ እንደምታደርግ እረፍ። አንተ ማህል እንዲህ በእግዚአብሔር በእናትህ ተው እረፍ። ምን ነው አንተ እሽ ምን አቆስ ስልክ ይጠራ ስልክ ይጠራ ነው እንደነት ሲስተር ነው በእናት መጣሁት ነው የደወለችው። እንደውም እዚህ ያለው ትምጣ በዛው መተዋወቃታል። አስቀልድ በእናት ተነስ። እሺ ቢያንስ ልብሴን አምጪልኝ ወይስ ራሴ ልሂድ? ተነስ ሁለታችንን ነው የምንሄደው። እዚህ ሰዓቱን እኮ ባልሽ የሚመጣ ነው የሚመስለው። ትልቅ ሴት እኮ ነሽ አትፍሪ እንጂ። ስለምን ባል ነው የምታወራው? ባሌ ከጎኔ ነው። ይልቅ ተነስ ሁለታችን ነው የምትወጣው። ምን ነው ማለት? የሆነ ተንኮል ነገር አስበሽ እንዳይሆን እዚህ ድረስ የመጣሽው? አረ አይደለም፣ ግን ያደረኩት ነገር ስለጸጸተኝ ይቅርታ ልጠይቅ ነው የመጣሁት። ችግር የለም፣ አንቺም ያልኩሽን ካስተካከልሽ የሚያጣላን ነገር አይኖርም። አውቃለሁ፣ አጣብቂኝ ውስጥ ገብቼ አስጨንቄሃለሁ። ለእሱ ደግሞ ክሳ አለሁ። እሱን አታስቢ፣ ምንም ካሳ ምናምን አያስፈልግም። የሆነው አንድ ይሆናል፣ ስለዚህ መርሳቱ ነው የሚሻለው። አዎ ግን አደራ ስለዚህ ነገር ሚላት ምንም እንዳታውቅ እሺ? አደራ። ትወቅ አትወቅ አላውቅም፣ ግን ባለፈው የላክሽልኝን ቴክስት አይታ ትንሽ ደብሯት ነበር። ለዛ ነው ማለት ነው የማትደውልልኝ? አኩርፋኝ። አይ አይመስለኝም፣ ያን ያህል በአንቺ እንኳን አልደበራትም። ያው የላክሽልኝ ሜሴጅ በስተት እንደሆነ ነግሬያታለሁ። በጣም ብልህ ሰው ነህ።
ሁሉም ነው የተበላሸ ነገር ማስተካከል ትችልበታለህ። ለምንድን ነው ግን ጎዶሎ ነገር የማይታይ? ምናልባት እውነተኛ ፍቅር ይዞሽ ሊሆን ይችላል። ያፈቀረ ሰው ሁሉ ግን ያፈቀረውን ሰው ያገኛል ማለት አይደለም። አውቃለሁ፣ ግን ሁሉም ነገር ፍጹም ሆኖ ነው የሚታይ። አላውቅም ያላንተ እንዴት ሊና ነው ሰው መልመድ እንደምችል። አይዞሽ፣ ልክ እንደ ወንድም እኔም አግዝሻለሁ፣ ችግር የለው። እሱ ሰው ግን እሷ ማወቅ የለባትም። ሰው አድርጋ አታየኝም። እሺ፣ ለማንኛውም ሂጂ። አሁን እዚህ በር ላይ ካየችሽ ጥሩ ነገር አይፈጠርም። እሺ፣ በቃ ችግሬን ቆመ ስለሰማኝ በጣም አመሰግናለሁ። በቃ እሺ፣ ችግር የለም። በሰላም ሂጂ። ምን ነው እጭ ነበርሽ እንዴ? አዎ። በር ላይ ከማን ጋር ነበርክ? ከማሌት ጋር እኮ ነው። አንቺን ፈልጋ መጣ ነበር። አንቺ ስታጣሽ ልትመለስ ስትል ከኔ ጋር አወራች። ስለምንድን ነው የምታወሩት? ያው ስላንቺ ደህንነት ጠየቀች፣ ነገርኳት። እንደውም ሰላም በልኝ ብላ ሄደች። በቃ ይሄን ነው ያወራችሁት? አዎ። ደግሞ ተኩራርፋችኋል እንዴ? ለምንድን ነው የማታወሩት? ይሄንንም እሷ ነግራክ ነው? አዎ ያለችኝን ነው የነገርኩሽ። ይሄን ከነገረችማ በጣም ተቀራርባችኋል ማለት ነው። ኧረ እኔ ያለ ዛሬ አላወራኋትም። ውሸታ። ለዛ ነው እንደተነፋፈቀ ሰው ተቃቅፋችሁ የነበራችሁት። ለምን አንድኛህን ቤት እዛት አትገባም? ለምን አብራችሁ አታሉ? ሜላት፣ አንዴ ላስረዳሽ። ማለት እኮ በጣም ጥሩ ሰው ነች፣ ለአንቺም ለኔ። ምንድን ነው የምታስረዳኝ? ምንም ነገር መስማት አልፈልግም። አሁን ማልቀሱን አንዴ አቁሚ። አንቺን እኮ ነው እያናገርኩሽ ነው። ገደል መግባት ትችላለህ። ከአሁን በኋላ ምንም ነገር ማውራት አልፈልግም። ትሰማለህ? ይህ ቦርሳ የማን እንደሆነ ልትነግረኝ ትችላለሽ? እኔም ላቅልሃለሁ። ከየት ነው ያመጣኸው? ሳሎን መሬት ላይ ነው ያገኘሁት። እና ውሰድና ካገኘበት አስቀምጣ። እኔም ምን አገባኝ? እኔ እኮ የሚገርመኝ ከመሬት ተነስተሽ የምትጮዩ ለካ ጥፋትሽን ለመሸፈን ነበር። እንደፈለክ ማሰብ ትችላለህ። ደግሞ ያረክኝ ምረሳል እንዳይመስልህ። እሺ፣ ስለዚህ ይሄ ቦርሳ የማን እንደሆነ አታውቂም ማለት ነው? አላውቅም አልኩ አይደል? አትጮህብኝ። አንቺ ግን እንዴት አይነት ነገር ነው እንደዚህ የምትነው? እንዴት እንደዚህ ደጋጋኝ እኮ መልስ ስጭኝ እኮ ነው የምልሽ።
ስሚ ትሰማያለሽ? ከዚህ በኋላ አንዳች ነገር እውነቱን አጣርቼ ከደረስኩበት እውነቴን ነው የምልሽ እገልሻለሁ። እሺ? ሄሎ ማለት ጓደኛሽ ከሌላ ወንድ ጋር ግንኙነት እንዳላት የምታውቂ ነገር አለ? እውነቴን ነው የምልሽ፣ እያወቅሽ የምትደብቂኝ ከሆነ ግን አንቺንም ጭምር እገልሻለሁ። አላቅም ምን ብዬ እንደምነግርሽ። እቺ ውሻ እኔ ሰውጣላት ቤት ውስጥ ወንድ ስታመላልስ ነው የከረመችው። አደረገችው እኮ ነው የምልሽ። አሁንም በእጄ ነፍሷ እንዳይጠፋ ብዬ ለመረጋጋት ወደ ቢሮ ገብቻለሁ። ይሄ ምንም መፍትሄ የለው። ብቻ ይሄንን ሰው እንዳገኘው አንቺ እርጂ። ከዛ በኋላ ያለውን እኔ ምን እንደማደርግ ነው ያውቃል። ይኸውልሽ ቢሮ ነው ያለሁት፣ መጥፎ ነገር ውስጥ እየገባው ነው። ቶሎ ነይና ስለምታውቂ ነገር እንናገር። እሺ እሺ፣ ቻው። ምን ሆነ? እረጋጋለሁ። በስንት መከራ የገነባሁትን ትዳር እንደ ህፃን ጭቃቃ ጫወታ ስታፈርሰው ዝም ብዬልኝ? አዎ ልክ ነህ። ግን እንደዚህ ስለሆንክ እኮ ምንም የሚለወጥ ነገር የለም። ስለዚህ ተረጋግተህ መፍትሄ መፈለግ አይሻል? ይኸውልሽ እኔ አሁን የምፈልገው ጓደኛሽ ከወንድ ጋር ያላት ግንኙነት ምን አይነት እንደሆነ እንድትነግሪኝ ብቻ ነው። ልጁ ግን ማን ነው? ቆይ
ይኸውልሽ፣ ይህ ከዋሌት ቦርሳ ውስጥ ያወጣሁት ነው። ለማንኛውም አንተ ተረጋጋ፣ ለዛ ልጁ ማንነት እናጣራለን። እኔ አሁን ስለ እሱ እያሰብኩኝ ጭንቅላቴን መረበሽ አልፈልግም። እሺ በቃ ቢያንስ እንደዚህ አትሁን፣ እኔም አግዛሃለሁ። እሺ በቃ ቆይ፣ ማን ደስ እንዲለው ነው እንደዚህ የምትሆነው? እንደውም ትንሽ እንቀለል እንዲለ ራስክን ማሳጅ ላድርግልህ፣ ካልሆነ ራስክን ያመሃል። እማ ቆይ፣ ማሬ እሺ፣ አሁንስ ምን ታስረዳኝ? እባክሽን፣ ሁሉም ነገር አንቺ እንዳሰብሽው አይደለም። ምኑን ነው እንዳሰብኩት? ራቁታችሁን አንድ አልጋ ላይ እስካገኝ ለነገሩ እሱ እኮ ከዚህ አይተናነስ። አረ እባክሽ ሜሉ፣ እኔ ጭንቅላቴ ሊፈነዳ ነው። ምንም በማላውቀው ነገር በብዙ ነገር እየተፈተንኩ ነው። ለነገሩን እኔ ጥፋተኛ፣ ያኔ ቴክስቱን ሳይነበር መወሰን የነበረብኝ። እባክሽን፣ የተፈጠረውን ነገር ትተን ለጠላትም እድል አንስተው። በቃ እንትሆ እንስማማ። እባክሽን ሜሉ። አረ እባክን፣ ቀልደኛ ነህ። ከአሁን በኋላ ምንም ነገር ፈልገህ እዛ ቤት እንዳትመጣ። ድጋሚ ከመጣ ግን ቀጥታ ወደ ፍርድ ቤት ነው የምወስደው። ቆይ ምን አደረግኩኝ? ምን ሳደርግ አየሽኝ? የግድ መርፌና ክሩናችሁ ማግኘት አይጠበቅብኝም። ለማስረጃም ቢሆን የኦፊሱ ካሜራ ይበቃኛል። ሜሉ፣ እየለመንኩሽ ነው። እባክሽን በቃ ተረጋጊ። ረባክ ቀልደኛ፣ ይልቁን የጀመርከውን ሂድና ጨርስ። እባክሽን ሜሉ፣ በእናትሽ ሂድልኝ። ድጋሚ ቤት መምጣት አልፈልግም። በቃ ሂድልኝ፣ አልፈልግም። በጣም ይቅርታ፣ ማይሆን ሰዓት ላይ መጣ መሰለኝ። ችግር የለም፣ ቁጭ በይ። እቸኩላለሁ፣ አንዴ ወተን እናውራ። አይ እዚህ ማውራት እንችላለን። የኔ ፍቅር ውስጥ ጠብቀኝ። እሺ፣ መጣሁ። ሱራፌል ማለት እሱ ነው? አዎ። ምን ነው? ምንም። ግን ከሱስ ዳዊት ይሻልሽ ነበር። መምረጥ ያለብኝን የማውቀው እኔ ነኝ።
አሁን ለምን መጣሽ? አድርጊ ያልሽኝን አድርጊያለሁ። የምትፈልጊውን ነገር አግኝተሻል። ግን አመሰግናለሁ እንኳን አላልሽኝም። ሳይሽ የምትፈልጊውን ነገር ያደረኩልሽ ነው የመሰለኝ። ለዛ ነው ማመስገን የፈለኩት። ምንድን ነው የምፈልገውን ነገር ያደረግሽ? ያው ዳዊትን ትፈልጊው ነበር፣ አሳልፌ የሰጠሁሽ። እሺ፣ እንደዛ ነው የምታስቢው ማለት ነው? አዎ። ለማንኛውም ጊዜ የለኝም። ጊዜ ኑሮን ብንጫወት ደስ ይለኝ ነበር፣ ግን ሱሬ ቆሞ እየጠበቀኝ ነው። እና ውጭ እያልሽ ነው? አዎ። እሺ፣ አመሰግናለሁ። ሱራዬ፣ ምን ሆነሃል? ዛሬ እኮ ቀዝቅዘሃል። ሜላት፣ አንድ የምነግርሽ ነገር አለ። ምንድን ነው እሱ? ማለት ሊከብድሽ ይችላል፣ ግን ይሄንንም የምነግርሽ ትንሽም ቢሆን ስላሳዝንሽ ነው። ኧረ ተጨነኩኝ። ምንድን ነው? በእናትህ ንገረኝ። ባለትዳር እንደሆንሽ አውቅ ነበር። ሲጀመር የቀረብኩሽም የሆነ ነገር ስለሳብኝ እንጂ ከአንቺ ጋር ትዳር ምናምን አስቤ አይደለም። እና ከዚህ በላይ በእኔ ተስፋ አታድርጊ። የምርህን ነው ሱሪ? እየቀለድክ አይደለም አይደል? የምሬ ነው። ከዚህ በኋላ እንኳን ልንገናኝ ይቅርና ስለ እኔ እንኳን አትስብ። እንዴ ሱሪ ያማል እንዴ? ሄሎ ሜላት፣ ጊዜ ካለሽ ማውራት አለ። ምንድን ነው የምናወራው? ዛሬ ደግሞ በእኔ ላይ እንዴት ተነሳችሁት ሁላችሁ? ስለ ትዳራችን እንድናወራ ፈልጌ ነው። ስለ ትዳራችን? እሺ እናውራ፣ ደስ ይለኛል። እና አሁን ቤት ልምጣና እናውራ? ቤት ነው። እኔም አሁን ቤት እመጣለሁ። እሺ አንቺ ንጹህ ሰው ነበርሽ። እኔ ነኝ ከመሬት ተነስቼ ወንጀለኛ ያደረኩሽ። ተጸጥቻለሁ። ይህንንም ዋናው ጥፋትን አምኖ መምጣት ነው። እንደምታይ እኔ ተጎድቻለሁ። በአንድ ይቅር ልልክ አልችልም። ወደ ቤትም ተመልሰ መኖር ትችላለን፣ ግን ላልተወሰነ ጊዜ ሶፋ ላይ ነው የምተኛው። አንቺ ይቅርታን አድርግልኝ እንጂ መሬትም ቢሆን እተኛለሁ። ዳዊት እንዳታምናት። እኔ ከዚህ በላይ በውስጤ ይህን ነገር ይዤ መኖር አልፈልግም። እስከ ዛሬ ታደርግ የነበረው ከልቤ ነበር፣ በጣም ስለምወድ እና ደግሞ እሷ ከጀርባ የምታደርገውን ነገር አንተ አታውቅም ነበር እና ስለማስብልህ ነበር ይህን ሁሉ ነገር ያደረኩት። ምንድን ነው አንቺ የምታወሪው? ሂጂ ውጪልኝ። ቆይ ምንድን ነው የምታወሪው? አልገባኝም እኮ። ትሰማኛለህ ዴቭ? እኔ አንተ ጋር የላከችኝ እሷ ነበረች። ሱራፌል ከሚባል ሰው ጋር ፍቅር ጀምራ አንተ ጋር ለመለየት ስትፈልግ ነበር፣ ግን አላገኘችም። ከዛም እንደ አማራጭ እኔን አንተ ጋር እንዳንተ እንዳሳስተ ላከችኝ። በቃ ይሄ ነበር። ደግሞ ባለፈው ልክ ነበርክ። ያገኘው ዋሊት የሱራፌል ነው። ከፈለክ ደግሞ በድብቅ የሚያደርጉትን ነገር በማስረጃ ላሳይ እችላለሁ። አንቺ አምሻል እንዴ? ቆይ እስቲ ታሳየኝ። እስቲ ታለ ማየት እፈልጋለሁ። ምንድን ነው የማየው? ቆይ እኔ ላስረዳ። ምንድን ነው የማየው? ለካ ስትጮህ የሰነበትሽው ይህን ጥፋትሽን ለመሸፋፈን ነው እንዴ? በጣም ታሳፍሪያለሽ። እሺ እኔ ሁሉ ነገር ያደረኩት ለአንተ እውነተኛ ስሜት ስላለ እንጂ አንተ ጋር መሆን ፈልጌ አይደለም። ስትጎዳ ማየት ስለማልፈልግ
አንተ የፈለከው መወሰን ትችላለህ። በውሳኔ ጣልቃ ግባ። ሰላም ዋል። የምትለውን ሰምተሻታል አይደለ? እንደዛ እኮ አይደለም። አንዴ ላስረዳሻታል አይደለ? አውቃለሁ፣ ግን እባክህን አንዴ ላስረዳ። ዲባ አንዴ ላስረዳ። እንዳትነኪ። እንዳሰብኩ አይደለም። ሁሉ ነገር ቢሻለው። አሁን ደርሼ እመጣለሁ። ስመለስ ግን እዚህ ቤት ካገኘሁሽ ሬሳሽ ነው የሚወጣው። እኔን አያርገኝ። እንደሱ እኮ ስላሉ ነው። እኔ ላስረዳ። ቆይ አንዴ። ጨርቻለሁ። በእናትህ አንዴ ላስረዳ። ወይኔ ጉዳዩ ምን ይሻል?